ያመሸው አበቃው ተጫወት መሄድን ወነ ሰው ተሰናበት እዚያሽ ደማምሽ ጋ ለቤን ስላደረኩ ገና ደሩብዬ መሄድን ወሰን ደስ ብሎኝ ያመሸው አበቃው ተጫወት መሄድን ወነ ሰው ተሰናበት እዚያሽ ደማምሽ ጋ ለቤን ስላደረኩ ገና ደሩብዬ መሄድን ወሰን በሉ ደናደሩ ደናደሩ በሉ ደናደሩ ደናደሩ ተኙ ልሂድኔ ለማደ ወይኔ በሉ ደናደሩ ደናደሩ በሉ ደናደሩ ደናደሩ ተኙ ልሂድኔ ለማደ ወይኔ ተኙ ልሂድኔ ለማደ ወይኔ ላይኔ ዳሆናብኝ ቆንጆ ልጅ መከራ ተፈጥሮ ሰው ማርቆስ ይጠራ ቆንጆ ደፍሮ ልቤ አፌስ እንዴት ይጥራ አቤት ሰውነቷ ባይኔ የመጣብኝ አይኗ ተስለምኖ ጥርሷ የሳቀልኝ አቤት ሰውነቷ ባይኔ የመጣብኝ አይኗ ተስለምኖ ጥርሷ የሳቀልኝ እሷም ያለው ልቤ ከቱ ምናም ባይገር ከቶ እንዴት አድርግ በምን ቃል በምን ቃል በምን ቃል ናገ በምን ቃል በምን ቃል በምን ቃል ናገ ያመሸው አበቃው ተጫወት መሄድን ወነ ሰው ተሰናበት እዚያሽ ደማምሽ ጋ ለቤን ስላደረኩ ደና ደሩብዬ መሄድን ወሰን ደስ ብሎኝ ያመሸው አበቃው ተጫወት መሄድን ወነ ሰው ተሰናበት እዚያሽ ደማምሽ ጋ ለቤን ስላደረኩ ደና ደሩብዬ መሄድን ወሰን በሉ ደና ደሩ ደና ደሩ በሉ ደናደሩ ደናደሩ ተኙ ልሂድኔ ለማደ ወይኔ በሉ ደናደሩ ደናደሩ በሉ ደናደሩ ደናደሩ ተኙ ልሂድኔ ለማደ ወይኔ ተኙ ልሂድኔ ለማደ ወይኔ ቆየው ሰነበትኩኝ የልቤን ሳልነግራ ቆማለም ስትል ስከተላ የአይኗ እሳት ነበልባል ውስጤን ሲያነድብኝ ምን ይሆን ጉዳዩ አፌን ያሰረብኝ የማውቀው እሷን ነው በእኔ አትፍረዱብኝ እንዴት ያለ ነገር እንዳረገችብኝ ልቤን ብቻ ግልጣው ሸጋ እንዳትቀርብኝ ቺኔኔን ቆንጆ ማን ጠይቀኝ አቤት ሰውነቷ ባይኔ የመጣብኝ አይኗ ተስለምኖ ጥርሷ የሳቀልኝ አቤት ሰውነቷ ባይኔ የመጣብኝ አይኗ ተስለምኖ ጥርሷ የሳቀልኝ እሷም ያለው ልቤ ከቱ ምናም ባይቀር ከቶ እንዴት አድርግ በምን ቃል በምን ቃል በምን ቃል ናገ የመጣብኝ አይኗ ተስለምኖ ጥርሷ የሳቀልኝ አቤት ሰውነቷ ባይኔ የመጣብኝ አይኗ ተስለምኖ ጥርሷ የሳቀልኝ እሷም ያለው ልቤ ከቱ ምናም ባይቀር ከቶ እንዴት አድርግ በምን ቃል በምን ቃል በምን ቃል ናገ በምን ቃል በምን ቃል በምን ቃል ናገ በምን ቃል በምን ቃል በምን ቃል ናገር